ሰላም ያስቱ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው የግራፊክስ ትምህርታችን የሚሆነው ኮመንት ላይ ለጀማሪ የሚሆን ግራፊክስ ስጠን ያላችሁ ልጆችም አላችሁ በአካልም አግኝታችሁ የምትሰጣቸው ኮርሶች ሞር ለጀማሪዎች የሚሆኑ አይደሉምና አባክን ለጀማሪዎች የሚሆኑ ግራፊክሶችን አሳየን የሚል ነገር ኮመንት አድርሳችሁኛል። ኮመንታችሁን አመሰግናለሁ። በዛም መሰረት ለጀማሪ የሚሆን ቱቶሪያል አዘጋጅቻለሁ። ዛሬ የምንሰራው እዚህ ጋር እንደከፈትኩት እንደዚህ አይነት ፒክቸሮች ሊኖሩ ይችላሉ። ወጥ ነጭ ባክግራውንድ ያለው ነው ይሄ እንደምታዩት። እዚህኛው ጋር ደግሞ ሌላ ወጥ ቢጫ ባክግራውንድ ያለው ነው። እዚህኛው ጋር ደግሞ የሆነ ባክግራውንድ ድሮፕ ሻዶ አለው። እንደገና ኮት ጥቅሶች አሉት። እዚህ አካባቢ ደግሞ ሼፖች አሉ። በሼፖች ስኮቴሽን አለ። እነዚህ ነገሮች እንዴት እንሰራለን? እንደገና እነዚህ ደግሞ ባክግራውንድ እንዴት ሪሙቭ እናደርጋለን? ቀለል ባለ መንገድ እንዴት ፒክቸሮችን ባዶ እናደርጋለን? ወጥ ባክግራውንድ ያላቸው ነው ዛሬ የምናየው። በቀጣይ ግን ቻሌንጅ የሚያደርጉን አድቫንስድ ስናደርግ በጣም የሚያስቸግሩ ፎቶዎችን ለመስራት የሚያስቸግሩ የሚመስሉ ፎቶዎችን ግን እንዴት መስራት እንዳለብን በቀጣይ ክፍል እንሄዳለን። ዛሬ ግን እንደዚህ ወጥ ያላቸው ባክግራውንድ ወጥነት ያላቸው ባክግራውንድ ያላቸውን እንትኖች እንዴት በቀላሉ ባክግራውንድ ሪሙቭ ማድረግ እንችላለን የሚለውን ነገር ለማየት እንሞክራለን ማለት ነው። የመጀመሪያው ስራችን የሚሆነው ወጥ ባክግራውንድ ካላቸው በመጀመሪያው የፎቶሾፕ ቱቶሪያላችን ላይ ኢንትሮዳክሽን ላይ እንደነገርኳችሁ ብዙ ቱሎች አሉ። ከነዚህ ቱሎች ውስጥ ኦብጀክት ሴሌክሽን ቱል፣ ኩክ ሴሌክሽን ቱል እና ማጂክ ቱል የሚባል አሉ። እንግዲህ ወጥ ባክግራውንድ ያላቸው ከሆኑ ማጂክ ቱልን በተጠቀሙ ሪኮመንድ አደርጋቸዋለሁ። በዚህ ማጂክ ቱል ሴሌክት አደርጋለሁ ማለት ነው። እንደምታዩት ማጂክ ቱል ሴሌክት ያደረገልኝ ወጥ ከለር የሆኑትን ተመሳሳይ ከለር ወይም ደግሞ ተመሳሳይ ብራይትነስ ያላቸውን ከለሮችን ሴሌክት ያደርግልኛል ማለት ነው። ከዚህ በኋላ የምታደርጉት ምንድነው ማለት ነው? ይቺን ከታች ክሊፕ ማስክ ማድረግ ነው ማለት ነው። አሁን አያችሁት ፒክቸሩን አጠፋብኝ። ስለዚህ ኮንትሮል ዜድ ለውና ሴሌክት ለሄጄ ኢንቨርስ ሴሌክት አደርጋለሁ። ዲስ ዜናውን ክሊፕ ማስክ አደረገው በዚህ መልኩ ሰጠኝ ማለት ነው። አሁን የቀሩት ፓርቶች አሉ። እነዚህ የቀሩት ፓርቶችን እዚሁ ክሊፕ ማስክ ላይ ገብተን በብሩሽ ማጽዳት ነው የሚሆነው ማለት ነው። ብሩሻችንን ሳይዙን ማሳነስ ነው። ሳይዙን እናሳንሰዋለን። በኢንትሮዳክሽን ፓርት ላይ እንዴት ማሳነስ እንዳለብን ነግሬያቸዋለሁ። ከርሊ ብሬስን ተጠቅማችሁ አሳንሱት። ስለዚህ የሚቀረን ፓርት አለ እዚህ እግሩ አካባቢ እንደምታዩት። እነዚህን እንደዚህ በጥንቃቄ ብሩሽ ላይ ትሄዳላችሁ። አድቫንቴጁ ምንድነው? ይሄኛው ክሊፕ ማስክ ማድረጋችን ተመልሰን ማስተካከል ስንፈልግ እንመለሳለን። እዚህ ክሊፕ ማስክ ላይ ነው። ይህን ከለሩን ቀይረን በብሩሹ ስንመልሰው ተመልከቱት፣ ያንን ኦሪጂናል ፕሌሱን አገኘዋለሁ ማለት ነው። ስለዚህ አድቫንቴጁ ይሄኛው ነው። በዚህ መልኩ ሪሙቭ ታደርጉታላችሁ ማለት ነው። የማንፈልገውን ኤሪያ እንደዚህ ያደረግን ማለት ነው። አሁን የሰራነው ስራ ሻርፕ ነው ማለት አይደለም። ሻርፕ ነው ማለት አይደለም፣ ምክንያቱም የውሻው ፀጉር የሚቀሩት ነገሮች አሉት። አሁን ከዚህ በታች ላየሮችን እንጨምር። ላየርስ ኒው ብለን አንድ ላየር ጨምረ ከታች አደርግለታለሁ። ዜን ባክግራውንድ ከስር የምትፈልጉትን ከለር ከዚህ ፎርግራውንዳችን ሄዳችሁ ታስተካክሉታላችሁ። የምትፈልጉትን ከለር መቀየር ነው ማለት ነው። አያችሁት? በዚህ መልኩ ባክግራውንድ መቀየር ቻልን ማለት ነው። እንደምታዩት እዚህ ከለር ላይ የውሻው በስርዓት እንዳልተሰራ ያሳያል ማለት ነው። ስለዚህ እንደ ጀማሪ በዚህ መልኩ ከቀየራችሁ በቂ ነው። ነገር ግን አሁን እዚህ ላይ እንደምታዩት በድጋሚ ላሳያችሁ። የባክግራውንድ ኦፍል አድርገውና ዜን ላየር ማስኩን ድሌት ላድርገውና ነጭ ባክግራውንድ ነው ያለኝ። አሁን ሌላ ቴክኒክ ደግሞ ላሳያችሁ እዚሁ ላይ በኩክ ሴሌክሽን ቱል ደግሞ ሴሌክት ማድረግ ነው። ውሻውን በኩክ ሴሌክሽን ቱል ሴሌክት ታደርጋላችሁ። ቅድም በማጂክ ቱል ያሳያችሁ፣ አሁን ደግሞ በኩክ ሴሌክሽን ቱል ይህም ተመሳሳይ ከለር ያላቸውን ነው። ፕረስ አድርጋችሁ ትይዙና ሴሌክት ማድረግ። አሁን ማይነሱ ስለሆነ በማይነስ ይቺ ፕላስ ሳይኗን እንሄድና አያችሁት? ማጂክ ቱል ሲሆን ግን በፍጥነት ሄዳችሁት ወጥ ከለር ካለው የሚያስጨንቅም
በዛ ከለር መስራት ነው የሚጠበቅባችሁ ማለት ነው። ዘን እንደቀደሙ እንደነገርኳችሁ ክሊፕ ማስክ ማድረግ ነው። እቺን ክሊፕ ማስክ እናረጋለን። የኔ ቪዲዮ ሪከርደር ስለያዘብኝ ነው ሚኒማይዝ ማረገው። በዚህ መልኩ ቀየርኩት ማለት ነው። ዘን ባክግራውንዳችንን ኦን ሳረግለት በዚህ መልኩ አገኘው ማለት ነው። ስለዚህ ይሄ ከማጂክ ቱል ደግሞ ይሄ በጣም የተሻለ ነው። ሻርፕ የሆነ ነገር አልቆረጠብኝም። የተወሰነ ፊዘር አለው። ይሄ ሞር ጥሩ ነው ማለት ነው። አሁንም ቅድም እንደነገርኳችሁ በብሩሽ ቱል መታችሁ ይህን የማትፈልጉትን ኤሪያ ማጥፋት ትችላላችሁ። እንደዚህ በምትሰሩበት ጊዜ ዙም ማድረግ በጣም አድቫንቴጅ ነው። የማንፈልገውን ኤሪያ በዚህ መልኩ ሪሙቭ ማድረግ ትችላላችሁ። ስለዚህ ጀማሪዎች በተለይ እነዚህን ቴክኒኮች ካወቃችሁ ምስሎቻችሁን የራሳችሁ ሊሆን ይችላል፣ ለሶሻል ሚዲያ ለምትጠቀሙበት ሊሆን ይችላል፣ ለተለያየ ከቨር መጠቀም ልትፈልጉት ሊሆን ይችላል። በዚህ መልኩ ኢዲት ታደርጋላችሁ ማድረግ ትችላላችሁ ማለት ነው። ሲምፕል ወይ። በቀጣይ ግን ማሳያችሁ አድቫንስድ የሆነ ስራ እንዴት መስራት እንደምንችል ነው። አድቫንስድ የሆነ ፊዘሮች እንዴት መስራት፣ ጸጉርና በስርዓት ማስተካከል እንደምንችል እነዛን ነገሮች እናያለን ማለት ነው። ይሄ በቀላሉ እንደዚህ ማድረግ ቻል፣ ባክግራውንድም ደግሞ በቀላሉ መቀየር ቻል ማለት ነው። ሌላም ባክግራውንድ መጨመር ከፈለጋችሁ ፎር ኤግዛምፕል ይሄ ወጥ ከለር ነው አልማረከኝም ካላችሁ ደግሞ ባክግራውንድ ምን ማድረግ ትችላላችሁ? ሌላ ላየር ትጨምሩና እቺ ላየር ክሊክ ታደርጓት እና እዚህ ላየር ላይ አሁን ይሄን ከለር ነበር ያገኘሁት ነበር የነበረኝ። እስቲ ሌላ ከለር ላድርገው እና ፎር ኤግዛምፕል የሰማያዊ ከለር እንደዚህ ከለር ከወደዳችሁ ዜን ከታች ያለችውን ከለር ትንሽ ተመሳሳይ አድርገን ብራይትነስ ብቻ ነጣ እናርጋት። እንደዚህ እናርጋት እና እንልቀት። ዜን አሁን ግራዲያንት መልቀቅ ትችላላችሁ። ግራዲያንት ሴሌክት አድርጋችሁ ከታች ወደ ላይ አሁን የተጠቀምኩት ግራዲያንት እዚህ ጋር ራዲያል ስለሆነ ነው። እችኛዋን ሊኒየሯን እነካትና ከታች ወደ ላይ እንደዚህ አይነት ከለር ሰጠኝ። አያችሁት? እንደ ፍላጎታችሁ ነው። ሪቨርስም ከፈለጋችሁ ከታች ከላይ ወደ ታች ስታደርጉት በዚህ መልኩ መቀየር፣ ሁለት ከለር ፎርማት ማለት ነው። ግራዲያንት ቀየራችሁ ማለት ነው። ይሄ አንደኛው ቴክኒክ ነው። ይሄም ተመሳሳይ ነው። ቅድም እንደነገርኳችሁ በማጂክም በዚህ መስራት ትችላላችሁ። አንዱን ከሰራን በቂ ነው። ሁለተኛው እንደዚህ አይነት ኢንፎግራፊክስ እንዴት እንሰራለን ነው። ኒው ብለን 19:10:80 እንመርጥና ዜን እዚህ ጋር ያለችኛዋን ከለሯን መውሰድ ከፈለግ ሁለት ከለር ነው። አንደኛው ከለር ይህን ወሰድኩት፣ ከታች ያለውን ከለር ደግሞ ይህኛው ሰጠሁት። ዜን እዚህ ጋር ገባና አንደኛውን ከለሬን ከላይ ያለውን ኦኬ ይህኛውን ላርገው እና ትንሽ ነጠላ አርገው የዚህኛውን ከለር ነጠላ አርገው እና ይህን ከለር ሰጠሁት። አሁን ኢንፎግራፊክሱን ማየት ብቻ ነው የሚጠበቅብኝ። የመጀመሪያ ስራ የሚሆን ምንድነው ሬክታንግል ማዘጋጀት ነው። ዜን እዚህ ጋር ቱሌ ላይ መጣና ሬክታንግሌን ሼፕ አረጋለሁ፣ ፍሬም መርጥለታለሁ ማለት ነው። እንግዲህ እዚህ ጋር ስኩዌር በስኩዌር ስላደረገ ነው። የእኛ ደግሞ የተጠቀም ነው 19:10:80 ስለሆነ ነው። ዜን እዚህ ጋር የፍሬማችን ስትሮክ አለው፣ ነጭ ስትሮክ አለው። ነጭ ስትሮክ እሰጠዋለሁ። ስትሮክ እንዲታየን 8 አካባቢ ላድርግለት። ይህን ይመስላል ማለት ነው። ቀጥሎ ምንድን ነው የሚሆነው? ይሄ ነጩ ፓርት እየተቆረጠ ነው፣ እዚህ ጋም እየተቆረጠ ነው። ስለዚህ እዚኛ ጋር መቁረጥ ነው የሚጠበቅብን። እንዴት እንቆርጣለን ነው አሁን ይሄኛውን ዱፕሊኬት ታደርጋላችሁ። ራሱን መጀመሪያ የሰራ ሬክታንግል ዱፕሊኬት ታደርጋላችሁ። የታችኛው ሬክታንግል ላይ ስትሮክን ይህን ስትሮክን ፕሮፐርቲ ላይ ሄዳችሁ እዚህ ፕሮፐርቲው ላይ ስትሮክን ኦፍ ማድረግ ነው። እችን ስትሮክ ኦፍ አረጋችሁት። አሁን የታችኛው ምስል ላይ ስትሮክ የለውም። የላይኛው ደግሞ የላይኛው ሬክታንግል ላይ ስትሮክ የነተውና ፊል ፓርቱን እጄ ክሊክ አረግና ኦፍ አረግለታለሁ። አሁን ሁለት የተለያዩ አሁን ይሄኛው ላይኛው ስትሮክ ብቻ ነው ማለት ነው። ስለዚህ የት ፓርት ላይ ነው ኮቴሽን የማስቀምጠው የሚለውን ትንሽ ሁለቱንም ሪሳይዝ ላርጋቸው ሳይዛቸውን ዜን እንደዚህ ላድርገውና
ሪሳይዝ ላርገው እንትኔን ክሮፕ ላርገው ሬክታንግል እንዲመስልልኝ ትንሽ ያ በዚህ መልኩ ለማመሳሰል ሞክር። ከዚህ በኋላ ይቀራኝ ይቺን መቁረጥ ነው፣ ይቺን ፓርት ፍሪ ማድረግ ነው። ስለዚህ ይቺኛል ከላይ ያለችውን ሬክታንግሏን ወይም ደግሞ የሬክታንግላችን ስትሮክን ምን አረጋታል ራይት ክሊክ አረጋባትና ራስተራይዝ ላየር እለዋለሁ። ራስተራይዝ ላየር ማለት ኤዲተብል ማለት ነው። ኤዲት እንደፈለግን ኤዲት ለማድረግ ራስተራይዝ ማድረግ አለብን። በዚህን ጊዜ ይሄ ሼፕ ነበር እንደምታዩት እዚህ ጋር የሼፕ ምልክት አለው። ራይት ክሊክ አርገ ራስተራይዝ ስለው ግን ከሼፕ ይቀየራል። ኖርማሊ ኤዲተብል ነው ማለት ነው። ከዚህ በኋላ ኤዲት ማድረግ ይችላል፣ እንደፈለኩ መቆራረጥ ይችላል። አሁን ሴሌክሽን ቱል ይሄድና በች ሴሌክሽን ቱል ላይ የምፈልጋትን ኤሪያችን ሴሌክት አረግና ዲሊት መጫን እንችላለን። እዚህ አካባቢ መጥቼ የምፈልጋትን ኤሪያ ስፔስ ሴሌክት አረግና ዲሊት አርጋታለሁ። አሁን ምንና ምን ብቻ ቆረጥኩት፣ ኮንትሮል ዲ ዲሴሌክት፣ የምፈልጋትን ኤሪያ ዲሴሌክት አደረግኩ ማለት ነው። እንግዲህ በዚህና በዚህ መልኩ እንደዚህ ሆኗል ማለት ነው። ከዚህ በኋላ የሚቀራን የኛው ድሮፕ ሻዶ መስራት ነው። ድሮፕ ሻዶ እንግዲህ ድሮፕ ሻዶ ለመስራት ደግሞ ፔን ቱል ትጠቀማላችሁ። ፔን ቱል ትጠቀሙና አሁን አንድ ላየር ትጨምራላችሁ። ላየር ኒው ኒው አዲስ ላየር ጨመርኩ ማለት ነው። እዚህ ላየር ላይ የዚህን ጫፍ ክሊክ አረግና በምፈልገው ዳይሬክሽን ድረስ እመጣለሁ። ዘን በዚህኛው ልክ ደግሞ እንፈልገውን ሶሪ ክሊክ ታረጋላችሁ። ዘን እንደዚህ ታረጉታላችሁ። ዘን የዚህን ብራይትነስ ወይም ደግሞ ኦፓሲቲውን መቀነስ ነው ማለት ነው። የዚህኛውን ኦፓሲቲ እዚህ ጋር እንደምታዩት ኦፓሲቲ የምትላለች እቺን ኦፓሲቲ መቀነስ ነው የሚሆን ማለት ነው። የሚሰራ አያችሁት፣ ኦፓሲቲ ቀንሷለሁ። ዜን ከስትሮኬን በታች ከሬክታንግሉን በታች አረገዋለሁ። ፕራዮሪቲ ማለት ነው። ፎቶሾፕ ብዙ ጊዜ ፕራዮሪቲ ከላይ ያለውን ነው የሚወስድ ማለት ነው። ከላይ ያለውን የሚወስድ እንደምታዩት ይሄ ድሮፕ ሻዶ ይመስላል። ድሮፕ ሻዶ ወይም ደግሞ በዚህኛው በኩል ላይት ያለ ይመስላል ማለት ነው። ድሮፕ ሻዶ። ስለዚህ ይችኛውን ድሮፕ ሻዶ ኦፓሲቲን ከፍ አረግለታለሁ። በዚህ መልኩ ድሮፕ ሻዶ ተሰራ ማለት ነው። በዚህ መልኩ ድሮፕ ሻዶ ተሰራ ማለት ነው። እንግዲህ እንደነዚህ አይነት ኢንፎግራፊዎችን መስራት ከፈለጋችሁ ይህን ቱቶሪያል በደንብ ብትከታተሉ አሪፍ ነው። አሁን ከዚህ በኋላ የሚሆን ምንድን ነው? ቴክስት መጨመር ነው። ቴክስት መጨመር ነው። ስለዚህ ሰፋ ያለ በርከት ያለ ቴክስት ያለበት ቴክስት እመርጣለሁ። ሞሽን ግራፊክስ ይላል። እሺ ይህን ልጻፈው። ከዚህ በኋላ ታይፕ እናደርጋለን ማለት ነው። ወርድ ከፍታችሁ ወርድ ልትሰሩ እና ዳይሬክት ፎቶሾፕ እንደ ወርድ ታይፕ አያደርግላችሁም፣ ግን ኮፒ ፔስት ማድረግ ትችላላችሁ። ይችን ሆሪዞንታል ቴክስት ኮፒ ታደርጉና ስቲክ ላይ ክሊክ አድርጋችሁ ኮፒ ፔስት ነው የምታደርጉት። ዜን ሴሌክት ኦል ኮንትሮል ኤ፣ ይችን ከለሯን ነጭ እናደርግለታለን ተቃራኒ ማለት ነው። ዜን ምንድን ነው የሚለው እኛ እዛ ጋ ያለውን ቴክስት ላለመጠቀም ነው። ከዚህ በኋላ የዚህን ሴሌክት ኦል አድርገን ሳይዙን እስቲ ወደ ስምንት አካባቢ እናድርገው። ስምንት ከዛ ይህን ወደ ታች ድሮፕ ድሮፕ ማድረግ ነው ማለት ነው። አሁን ይችኛዋን ሞሽን ዲዛይን የምትለዋን ኤክስ አድርጋት እና ኮንትሮል ኤክስ ማጠፋት እና መልሳት አለ በኋላ። አሁን ይሄኛው ቴክስት በዚህ መልኩ ጻፍኩኝ ማለት ነው። ራሱን ይህን ቴክስት ዱፕሊኬት አድርገው እና ወደ ላይ ሽፍት ጄ አፕ አሮ ወደ ላይ አደርገው እና ኮንትሮል ቪ ያልኩት ያችን ሞሽን ዲዛይን የምትለዋን ማለት ነው። ይህን የዚችን ፎንት 28 አካባቢ ላርጋት፣ ከፍ ላርጋት። እንደምታዩት በዚህ መልኩ ተጻፈልኝ ማለት ነው። ሞሽን ዲዛይን። ሞሽን ዲዛይን ማለት ምን ማለት ነው? ስላዊ እንግዲህ እንቅስቃሴ ለመፍጠር ስላዊ ምስሎችን መጠቀም ምናምን፣ የዚህ ስለ ሞሽን ግራፊክስ ዲቴል ማብራሪያ እየሰጠ ነው ማለት ነው። ስለዚህ እዚች ጋር ሄድነችን ክሊክ አረጋታለሁ የቴክስቲን አላይመንት ለመጠበቅ። ዜን ጋፑ በዝቷል፣ ይህን ጋፕ ማጠጋጋት እችላለሁ እንደዚህ። ዜን በቴክስቶቻችን ቨርቲካል በእያንዳንዱ ቴክስት መካከል ያለው ጋፕ ኔጌቲቭ አያገብቷል፣ ዜሮ አረገዋለሁ።
ጠጋለልኝ ማለት ነው። ዘን እዚህ ጋር የምትፈልጉትን ፎንት ማድረግ ትችላላችሁ። በዚህ መልኩ ሰራን ማለት ነው። አሁን ከዚህ ግራፊክስ የቀረን ምንድን ነው? እነዚህ ኮቴሽኖች ናቸው ማለት ነው። ኮቴሽን ኮቴሽን። ስለዚህ አሁን ቲም ጽፍና እዚህ ጫፍ ላይ መተን የኮቴሽን ምልክት ነው ሺፍት ፕላስ የኮቴሽን ምልክት መጻፍ ማለት ነው። ዘን እዚህ ጋር ተመልሰን መተን ያታለች ወደ 9 የምትመስለው አንም እንጽፋት። ስለዚህ እቺኛውን ፓርት እናጠፋለን ማለት ነው። እቺ ፓርት እናጠፋትና ሰሌክት ወላ አድርገን እቺን ሳይዟን መጨመር ነው 28 አካባቢ እናርጋት እንደቀደሙ። ኦኬ እቺን መሳይ ወይም ይሄ ኮርነሩን ይዘን ዙም እናረጋዋለን ኮንትሮል ዜድ ዘን ይሄኛው ፎንቷን መቀየር ነው። የዚህ ፎንት ምን እንደሆነች እሺ አይ ቲንክ ይሄ ሴንቸር ላይ ያለችዋ ትክክልናት ቀጠን ያለች ናት። አሁን ይችን ኮቴሽን ሰርተናል። አሁን ይችን ኮቴሽን ዱፕሊኬት እናደርጋለን። ከዛ ጫፏ ላይ ስንል ይች ሮቴት ምልክት ትመጣልናለች። ሮቴት ድጋሚ መጻፍ እንችላለን። ሶሪ ሮቴት እናረጋታለን። እንደዚህ አረገን ሽፍት ይዘን ስናረግ ቀጥታ ሮቴት ያደረግልናል። ይችን ሮቴት ያደረግናት ናምተን እዚች ጋር ማስቀመጥ ነው። አያችሁት? በዚህ መልኩ ጨረስን ማለት ነው። ስለዚህ ቀለል ቀለል ያሉ ግራፊክሶችን ቴክስት አላይመንቶችን ጠብቀን በዚህ መልኩ እንሰራለን ማለት ነው። በቀጣይ ክፍል ደግሞ የእኛን ምስሎች ተጠቅመን ከኛ ምስሎች ላይ እንዴት ቴክስቶችን ጨምረን እንደነዚህ አይነት ሞሽን ግራፊክሶችን ወይም ደግሞ ኢንፎግራፊክስ መስጫ ወረቀቶች እንዴት እንሰራለን ነው። አሁን ይሄ ኢንፎግራፊክስ ነው፣ ምስልና ቴክስቶችን ቀላቅለን እንዴት እንሰራለን የሚለውን በቀጣይ ክፍል እናያለን። ለጀማሪዎች በተለይ ይሄ ጥሩ ነው ብዬ አምናለሁኝ። ላይክ ሰብስክራይብ ማድረጋችሁን አትርሱ። ቤተሰብ ሁኑ። ሰላማችሁ ይብዛ።